በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አሕዛብን ያስደነገጠው መስቀል። በመላው ዓለም ሁሉ የምትገኙ በክርስቶስ ክርስቲያን በወልድ ውሉዳን የተሰኛችሁ የተሰየማችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ ሕፃናት ጭምር ሰላም እግዚአብሔር ከሁላችሁ ጋር ይሁን። በረድኤቱም አይለየን። ለዚች ቀን ስላደረሰን በመስቀሉ ላይ ደሙን አፍሶ ያዳነን አምላካችን መድኃኒታችን ኢየሱስ ክርስቶስ በልብ መታሰቡ በቃል መነገሩ ለዘላለም ከፍ ከፍ ይበል። ርእሴን እንደገለጽኩላችሁ በዚህ ሰዓት የምንሰማው የእግዚአብሔር ቃል አሕዛብን ያስደነገጠው መስቀል በሚል ኃይለ ቃል ይሆናል። መስቀል በኦርቶዶክሳዊት ተዋህዶ ቤተክርስቲያናችን የእምነት ምልክታችን ነው። ክርስቲያኖች በልብሳችን የምናደርገው ብዙዎች በግንባራቸው በእጃቸው የሚነቀሱት ካህናት በእጃቸው የሚይዙት ምእመናን የሚሳለሙት በቤተ ክህነት ልብሰ ተክህኖ የመስቀል ምልክት ያለበት የሚደረገው አክሊል ሁሉ የመስቀል ምልክት ያለበት ስርዓቱ ሁሉ የመስቀል ምልክት ያለበት ለምልክትነት ብቻ ሳይሆን ደም የፈሰሰበት ቅዱስ መስቀል ነው። ከደምም የኢየሱስ ክርስቶስ የአምላካችን ደም የፈሰሰበት መስቀል ክቡር ነው። ከእጽዋት ሁሉ ክቡር ነው። ከነዋያት ሁሉ የተመረጠ እንደ ቤተ መቅደሱ ነዋያት ቅዱስ ነው። እኛ ክርስቲያኖች ገና ጸሎታችንን ስንጀምር መላ ገጻችንን ሰውነታችንን በመስቀል ምልክት አማትበን እንጀምራለን። ይህም እንዲህ የሚለው ቃል ነው። አአትብ ገጽየ ወኩለንታየ በትምህርተ መስቀል። ይሄንን ጸሎት ሲጀመር 3 ጊዜ እንለዋለን። ይህም ማለት ደግሞ አንድ አምላክ በሆኑ በአብ ወልድ መንፈስ ቅዱስ ስም እያልን የምንጸልየውን ጸሎት ከማለታችን በፊት ፊቴንና መላ ሰውነቴን ገጽየ ወኩለንታየ ፊቴንና መላ ሰውነቴን በመስቀል ምልክት እባርካለሁ ወይም አማትባለሁ። አአትብ አማትባለሁ በሚስጥሩ እባርካለሁ ነው። መስቀል በቤተ መቅደስ ውስጥ ከነዋያት ሁሉ በላይ ያልኳችሁ ሌሎቹ ነዋያት ሁሉ የሚባረኩት በቅዱስ መስቀል ነው። በቅዳሴ ብቻ እንኳን የውስጥና የአፋአ ብራኪያት የሚባሉ 42 ሲኖሩ ግማሹ የአፋአው የሚደረገው በመስቀል ነው።
በውስጥም በእጅ ከመደረገው ተጨማሪ በመስቀል የሚደረግ በጸሎተ ዕጣን ብዙ ጸሎት ቤተክርስቲያናችን አላት። ትምርቴ አሕዛብን ያስደነገጠው መስቀል ነው። ለኛ መስቀል ኃይላችን ነው። መስቀል ስናይ ደስ ይለናል። መስቀል ሲያዩ ደስ ማይላቸው አሉ። መስቀል ስናይ ሰላም ይስማናል። ሰይጣን ግን መስቀል ሲያይ ሰላም አይስማውም፣ ይደነግጣል። ማር ይስሐቅ በረከቱ ይደርብንና ቅዱስ ይስሐቅ ሰይጣን እስከሚያጣራ የተመሳቀለ እንጨት እንኳን ያስደነግጠዋል ይላል። በጣም የሚገርም ነገር ነው። ሰይጣን እስከሚያጣራ የተመሳቀለ እንጨት እንኳን ያስደነግጠዋል። እስከሚያጣራ መስቀል ነው ወይስ ዝም ብሎ እንጨት ነው ብሎ። ስለዚህ ብዙዎች አሕዛብ ዛሬ ይደነግጣሉ። ለኛ ግን ለመስቀሉን ሰግድለታለን። ክርስቶስ ደሙን አፍስሶበታል። ክርስቶስ በዛ እግሩ ቆሟልና በመስቀሉ ላይ ቆም እግሮቹ ለቆምበት ስፍራ ሁሉ እንሰግዳለን ብሎ ዳዊት እንደተናገረ እኛም እንሰግዳለን። እንዲህም እንለዋለን፣ መስቀል ኃይልነ ኃይላችን ነው። መስቀል ጽንነ ብርታታችን ነው። መስቀል ቤዛነ የተቤዠንበት የዳንበት ነው። መስቀል መድኃኒተ ነፍስነ መስቀል የነፍሳችን መዳኛ ነው። ሌሎቹ ይክዱታል። መናፍቃን ይክዱታል። ፈሪሳውያን ይክዱታል። ጸሐፍት ይክዱታል። መጸባሃን ይክዱታል። አይሁድ ይክዱታል። እኛ ግን እናምነዋለን። በኃይለ መስቀሉ ድህነ መስቀሉ መመኪያችን ነውና ያመንነው እኛም በመስቀሉ እንድናለን ብለን መስቀል ኃይላችን እንደሆነ ጽናችን እንደሆነ ቤዛችን እንደሆነ የነፍሳችን መዳኛ እንደሆነ እንመሰክራለን። መስቀል ክቡር ነውና እናከብረዋለን። ስብሐት ብለን ምስጋና ይገባሃል ብለን መስቀልን ለመስቀለ እግዚእነ ኢየሱስ ክርስቶስ በምሕረቱ ይዘከረነ ብለን ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ ለኢየሱስ ክርስቶስ መስቀል ምስጋና ይገባልና ለኢየሱስ ክርስቶስ መስቀል ነው። ለሌላ ዝም ብሎ አይደለም፣ ለኢየሱስ ክርስቶስ መስቀል። ስለዚህ ኦርቶዶክስ ተዋህዶ ቤተክርስቲያናችን ቅዱስ ያሬድ በጸለየው በዚህም ጸሎት እንደምታዩት ለመስቀል ምስጋናን ክብርን እንሰጣለን። ይህ መስቀል ግን አሕዛብ ይደነግጡበታል። መናፍቃን ሲያዩት ይርዳሉ፣ ይጨነቃሉ። ለምን? ለምን እንደሚጨነቁት ምን ትላላችሁ እስቲ? መስቀል ሲያዩ መናፍቃን ደስ አይላቸውም፣ ከሃዲያን ደስ አይላቸውም፣ አሕዛብም ይታወካሉ። ለምን? ለምን ይታወካሉ? መልሱ ምንድን ነው? መልካም። እግዚአብሔር መንፈስ ቅዱስ በሁላችን ይደር። መልሱ ቀላል ነው። በውስጥ በአንድ ሰው ውስጥ የሚያድረው ንጉሡ ክርስቶስ ከሆነ፣ በልቡናው ያለው ሁሉን የሚችል እግዚአብሔር ከሆነ፣ መስቀል ዓለምን ያዳነበት ስለሆነ በውስጡ እግዚአብሔር ያለበት ሰው መስቀል ሲያይ ደስ ይለዋል። በውስጡ የጠላት የዲያብሎስ መንፈስ ያደረበት ሰው ከሆነ መስቀል ሲያይ ይደነግጣል። ሰውየው አይደለም የሚደነግጠው፣ ሰውየው የሚደነግጠው ውስጡ ካለው መንፈስ የተነሳ ነው። የሚደነግጠው ግን በዛ ሰው ውስጥ ወይም በዛች መናፍቅ ውስጥ ወይም በዛ ካህድ ውስጥ ወይም በነዛ አሕዛብ ውስጥ ያደረው ሰይጣን መስቀል ሲያይ ይደነግጣል። ስለዚህ መስቀል እንዳይኖር ይፈልጋል። አሁን መስቀል ባይኖር ደስ የሚላቸው ሰዎች አሉ። የሰይጣን እምነት ያላቸው ሰዎች መስቀልን ይቀልዱበታል። ሰብረው ይገባሉ፣ ረግጠው ይገባሉ። አንዳንዴ በጫማ ሶል ላይ የሚያስቀምጡ ሰዎች ልትሰሙ ትችላላችሁ። የክርስቶስ ጸር የሆኑ ሰዎች በጣም ብዙ ነገር መስቀልን አድርገውታል። 300 ዓመት ተቀበረ እኮ የተባለው ዝም ብሎ አይደለም። መስቀልን ቀብሮ ግን መኖር አይቻልም በፍጹም።
የሚቀብሩትን ቀብሮ ያበራል። የሚቀብሩትን ቀብሮ ይወጣል። የሚቀብሩትን ቀብሮ ለዘላለም ሕያው ይሆናል። ይሄ የእግዚአብሔር ነገር ስለሆነ ኢየሱስ ክርስቶስ መቃብር ይዞታል። ኢየሱስ ክርስቶስ መግነዝ ይዞታል። ኢየሱስ ክርስቶስ ከፈኑ አስሮታል። ኢየሱስ ክርስቶስ መቃብሩ ይዞታል። ኢየሱስ ክርስቶስ የተዘጋው ድንጋይ ይዞታል። በፍጹም በሶስተኛው ቀን ሞትን ድል አድርጎ ተነሳ። መስቀል የኢየሱስ ነው። መስቀል የእግዚአብሔር ነው። መስቀል የክርስቲያን መመኪያ ጽን ነው። ተቀብሮ የሚቀር አይደለም። ለዛሬ ማየት ባይፈልጉ ሰዎች የመስቀሉ ልጆች ሲነሱ፣ በፍቅርና በብረት ሲነሱ አይደለም ኢትዮጵያ፣ ገና አፍሪካ በመስቀል ያሸበርቃል። ዓለም በመስቀል የሚኮራበት ሰዓት ይመጣል። ለሚያምኑት ይሄ ነው። አሕዛብን ያስደነገጠው መስቀል። ከዚህ በፊት ስለ አማሌቅ ውጊያ በራፊድም በረሃ ከማሳህ መሪባ በኋላ በምድረ በዳው የአሕዛብ ንጉሥ አማሌቅ እስራኤልን ሊወጋ በመጣበት ጊዜ የሆነውን ታሪክ ታስታውሳላችሁ። ኢያሱ በምድረ በዳ በራፊድም ሜዳ ከአሕዛብ ንጉሥ ከአማሌቅ ጋር እየተዋጋ፣ ሙሴ ግን በተራራው ላይ ሆኖ ሁለቱን እጆቹን ዘርግቶ ነበረ። ከሙሴም ጋር ካህኑ አሮንና ቅዱሱ ሆር ነበሩ። ሁለቱም እጁን ይደግፉ ነበር። ፀሐይ እስክትገባ ድረስ የሙሴ እጆች ጠነከሩ ይላል። ኢያሱም አማሌቅንና ሕዝቡን የአማሌቅን ተከታዮችና አሕዛብ በሰይፍ ስለት አሸነፈ ይላል። ጦርነቱ ግን ድል የሆነው ሙሴ እጆቹን ሲዘረጋ እንጂ በሰይፉ ስለት ብቻ አይደለም። ዋናው የሙሴ እጅ መዘርጋት ነው። ምክንያቱም የሙሴ እጆች ዘጸአት ምዕራፍ 17 ከቁጥር 18 ጀምራችሁ ስትመለከቱ እስከ 14 ድረስ የሚነግራችሁ ታሪክ ይሄንን ነው። አማሌቅ የተሸነፈው፣ የአሕዛብ ንጉሥ የወደቀው፣ ላይነሳም እስከ ዘላለም ስሙን እደመስሰዋለሁ፣ ይህን ለመታሰቢያ በመጽሐፍ ጻፈው ብሎ እግዚአብሔር ሙሴ ለኢያሱ በጆሮ የተናገረው ቃል ይህ ነው። ሙሴ እጆቹን በዘረጋ ጊዜ፣ በጸኑ ጊዜ እስራኤል ድል ያደርጉ ነበረ። የሙሴ እጆች በደከሙና በወረዱ ዝቅ ባሉ ጊዜ ግን የአሕዛብ ንጉሥ አማሌቅ ከሰራዊቱ ጋር እስራኤልን ያሸንፍ ነበረ። ዛሬ በእኛ ሕይወት እንዴት ነው? ሙሴ እጁ እንደዘረጋ ነው። እኔና እናንተ በዛ እጅ ግን መደገፍ ነው፣ መደገፍም ነው። እንደ አሮንና እንደ ሆር ነው። ኢያሱን ያስነሳል። ያኔ እግዚአብሔር ሥራውም ይሠራል። አሕዛብ የደነገጡበት መስቀል የሙሴ አምሳል ነው። ሙሴ በኮረብታው ላይ ሆኖ እጆቹን ዘረጋ ማለት እስቲ እያንዳንዳችሁ እጆቻችሁን ዘርጉ፣ መስቀል ናችሁ። የሰው ልጅ ሁሉ መስቀል ነው። ዓለምን ሁሉ አድናለሁ ሲል ነው። የሚፈቅዱት ይድናሉ፣ የማይፈቅዱት ይጠፋሉ። የወደዱት ይድናሉ፣ ያልወደዱት ይጠፋሉ። የተቀበሉት ለመንግሥተ ሰማያት ተዘጋጅተዋል፣ ያልተቀበሉት ግን ለዘላለም እሳት እንጂ የሰው ልጅ ሁሉ መስቀል ነው። ቅርጹ እጆቹን ሲዘረጋ መስቀል ነው። ሙሴ ልክ እንደዛ በኮረብታው አናት ላይ እጆቹን ዘረጋ። የዛን ጊዜ አማሌቅ ተሸነፈ። የጠላት ኃይል ድል ሆነ። ልክ ያንን ሲያዩ ይጨነቃሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ በተሰቀለ ጊዜ የሰይጣንን መንፈስ ለዘላለም ሰብሮታል። ስለዚህ ሰይጣን መስቀልን ስለማይወድ ቅድም እንዳልኳችሁ አማትበን የምንጀምረው በስማም ብለን የምናማትበው በተለያዩ ጊዜዎች የምናማትበው የሰይጣንን መንፈስ ለመስበር ነው። ይህ ደግሞ እውነት ነው። አጋንንትን አንኮታኩተው የጣሉት በመስቀሉ ነው። ቆስጠንጢኖስ ጠላቱን ድል እንዲመታ ያደረገው እግዚአብሔር የመስቀልን ምልክት ሰጥቶት ነው። ኢትዮጵያውያን የጥንት አባቶቻችን እናቶቻችን የመጣብንን ጠላት ሁሉ ያሳፈሩት በመስቀል ኃይል ነው። ይህን መስቀል ግን አጋንንት ሲያዩ ይጨነቃሉ።
ይጮሃሉ፣ ይታወካሉ። አጋንንት ያደሩባቸውም ሰዎች ይጨነቃሉ። መስቀል የኢየሱስ ክርስቶስ ደም የፈሰሰበት የሰላም ምልክት ስለሆነ ሰላምን ሰይጣን ስለማይፈልገው ይታወካል። ለዚህ ነበር የቀበሩት ያንንም ቀብረውት ግን አልቀረም። ክርስቲያኖች አንዳንዴ የፈተና ሰዓቶች ይመጣሉ። አንዳንዴ የመከራ ሰዓቶች ይቀርባሉ። አንዳንድ ጊዜ አስጨናቂ ነገሮች ይመጣሉ። ግን ለትምህርት ነው። ግን ለበጎ ነው። ግን ለመልካም ነው። እግዚአብሔር ለመልካም ያደርጋል። በሕይወታችን የምንማረው አንድ በመከራ ነው ወይም በቅጣት ነው። በነ ኢዮብ ታሪክ የሚያስተምረን ይሄን ነው። ኢዮብ ሰውነቱ እስከሚቆስል፣ ንብረቱ እስከሚጠፋ፣ ልጆቹ እስከሚሞቱ ተፈተነ። ግን እግዚአብሔር ታሪክ ቀያሪ ነው። እግዚአብሔር ታሪክ ይቀይራል። እግዚአብሔር ታሪክ ይሰራል። ሰው አይደለም። ብዙዎቻችሁ ሰው ስትጠብቁ ታሳዝኑኛላችሁ። የፖለቲካ ፓርቲ ስትጠብቁ ታሳዝኑኛላችሁ። መልካም የሆነ የፖለቲካ ፓርቲ ቢኖር እሰየው። ግን ዓለም ርኩስ ናት። ስልጣንም ሹመት ሽሞት አለበት። እግዚአብሔርን እንጠብቀው። እነ ሙሴን እንጠብቃቸው፣ እነ ኢያሱን እንጠብቃቸው፣ እነ አሮንን እንጠብቃቸው፣ እነ ቅድስት ሌኒን እንጠብቃቸው። መስቀሉን ተሸክማችሁ ተከተሉኝ ያለው ይሄንን ነው። ጠብቁኝ ነው። የሚመጣበት ሰዓት አለ። የሚያበራበት ሰዓት አለ። የሚሰራበት ሰዓት አለ። የሚያደቅበት ሰዓት አለ። እግዚአብሔር ማለት ኃያል ነው፣ ያደቃል። እሱ ሲሰራ ማን ይቃወመዋል? ማንም። የሰይጣን መንፈስ ዓለም ላይ ነክሷል፣ ገኗል፣ ገዝፏል። ይልቁንም በሀገራችን መስቀልን ማየት የማይፈልጉ አሕዛብ በስተዋል። የመስቀል ጠላቶች በስተዋል። ጳውሎስ ያለቀሰላቸው እኛም ያነባንላቸው ናቸው። ግን እግዚአብሔር ሲሰራ ደግሞ ባይናችን እናያለን። አይቀርም። እግዚአብሔር ዳኛ ነው። እግዚአብሔር በመቅደሱ ነው። እግዚአብሔር በዙፋኑ ነው። አሕዛብ ይደነግጣሉ። አጋንንት ይታወካሉ። የመስቀል ጠላቶች ይታወካሉ፣ ይጨነቃሉ። እግዚአብሔር የአሕዛብን ንጉሥ አማሌቅን ሙሴን በመስቀል አምሳል አድርጎ ድል እንዲመታ አደረገው። ስለዚህም ኢያሱ በሰይፍ ስለት ድል መታ። የሙሴ እጆች ፀሐይ እስከሚገባ ድረስ ተነከሩ ይላል። ምስጢሩ ለኢየሱስ ክርስቶስ ነው። መድኃኒታችን ኢየሱስ ክርስቶስ በቀራንዮ ለእኛ ተሰቀለ። ሁለት ሰዎች አሮንና ሆር በሙሴ ዳርና ዳር እንደነበሩ በሁለት ሰዎች መካከል ይሰቀላል ብሎ እግዚአብሔር አስተማረን። በዕብራውያን ምዕራፍ አንድ ላይ በብዙ ኅብርና በብዙ ምሳሌ እግዚአብሔር አምላካችን ቀድሞ በነቢያት ተናገረን፣ ኋላ ደግሞ ሁሉ ወራሽ ባደረገበት በልጁ ለእኛ ተናገረን ብሎ እንደተናገረ በነ ሙሴ ታሪክ ተናገረን፣ በአብርሃም ታሪክ ተናገረን፣ በይስሐቅ ታሪክ ተናገረን። አሁንም እግዚአብሔር ነገረን። የሙሴ እጆች አለ። አዎ የሙሴ እጆች ፀሐይ እስኪገባ ድረስ ጠነከሩ። የኢየሱስ ክርስቶስ እጆች ናቸው። በመስቀሉ ላይ 6 ሰዓት ሰቅለውት 9 ሰዓት ነፍሱን ሲሰጥ ዓለም ጨለማ ሆነች። የኢየሱስ ክርስቶስ እጆች በመስቀል ላይ ተቸነከሩ። ሙሴ ባወረደ ጊዜ እጆቹን አማሌቅ ማሸነፉ 5500 ዘመን ያለውን ሲያሳይ ነው። ጌታ ከመሰቀሉ ለእኛ ከመሞቱ በፊት ዓለም በሰይጣን ቅንብር ታስሮ ነበርና የሙሴ እጆች ተዘርግተው በጸኑ ሰዓት እስከ ፀሐይ መግቢያ ድረስ ያኔ አምላካችን ኢየሱስ ክርስቶስ በቀራንዮ አደባባይ ስለ ሁላችን ቢሰቀል የአማሌቅ የአሕዛብ ንጉሳቸው አማሌቅ የአማሌቅ ትርጓሜ ዲያብሎስ ለዘላለም ተቀጣ፣ ወደቀ። ለዘላለም ነው። ለዚህ ነው ኢያሱ በጆሮ የተነገረው እግዚአብሔር ለሙሴ የተናገረው የአማሌቅን ዝክር ከሰማይ በታች ጨርሼ ደመስሳለሁና ይህን ለመታሰቢያ በመጽሐፍ ጻፈው እንደተባለ ተጽፎ የተቀመጠልን ለትምህርት ነው። ክርስቲያኖች፣ ኢያሱ የአዳም ምሳሌ ነው።
እስራኤል የነፍሳት ምሳሌ ናቸው። አዳም የሙሴ እጆች ተዘርግተው እንዳለ የኢየሱስ ክርስቶስ እጆች ቢዘረጉለት ጠላት ዲያብሎስ እንድል እንደመታ የሚያሳይ ነው። ዛሬም እኛ በሙሴ ጸሎት በአሮን ልመና ዛሬም እኛ በነቢያት ልመና በሐዋርያት ጸሎት በሰማዕታት ደም በቅዱሳን እንባ የአሕዛብ ንጉስ አማሌቅ ድል ይሆናል። አማሌቃውያንም ለዘላለም ዝክራቸው ይጠፋል። የመስቀል ጠላቶችም ፍጻሜያቸው ጥፋት ነው። ህይወት የለም። መቼ የእግዚአብሔር እጆች እንዲዘረጉ ስናደርግ ቀራኒዮን ስናስብ ማለት ነው። እሱ ዳግም አይሰቀልም፣ አንድ ጊዜ ተሰቅሎ ዓለምን አድኗል። ቀራኒዮን ስናስብ አቤቱ ስንለው፣ በምሕረቱ ጎብኘን ስንለው፣ በአፍንጫ ውስጥ ትንፋስ ቀይ ባህር ተከፍሏል። ረሳችሁት? እስራኤል በደረቅ ምድር ተሻግረዋል። ላስታውሳችሁ፣ ፈርዖን ከነሰራዊቱ ሰምጧል። ዘነጋችሁት? ታዲያ ይሄ እግዚአብሔር አይሰራም? የአሕዛብ ንጉሥ አማሌቅን ያጠፋው ዛሬም በክፋት የሚነሱትን ሁሉ መልስ አይሰጥም እግዚአብሔር? አዎ፣ መስቀል ኃይላችን ነው ለእኛ፣ መመኪያችን ነው ለእኛ፣ ጽናችን ነው ለእኛ፣ የነፍሳችን መዳኛ ነው ለእኛ። ልንገልበት አይደለም፣ ክርስቶስ በዛ ላይ ሰላምን ስለሰጠን ነው። ገብረ ሰላም በመስቀሉ፣ በመስቀሉ ሰላምን አደረገ አለ ሐዋርያው። ስለዚህ ወገኖቼ ሰይጣን መስቀልን ሲያይደነግጣል፣ የመስቀሉን ምልክት ደመራውን ሲያይደነግጣል፣ ይታወካል፣ ይጨነቃል። ያን ደመራ ያን መስቀል በሁሉም ቦታ እንተክለው ዘንድ እኛ ከእግዚአብሔር ጋር መገናኘት አለብን። ያለ እግዚአብሔር መፍትሄ የለንም። መፍትሄያችን እግዚአብሔር ብቻ ነው። ይሄንን ከዚህ በፊትም ኦርቶዶክሳውያን ከእግዚአብሔር ውጭ ማንም የላችሁም የሚል ትምህርት አስተምሬ ነበረ። ትምህርቶቹን ሁሌ እንስማቸው። ዓለም ተራ ነገር ይሰማ የለ፣ ጫጫታ ይሰማ የለ፣ ሁከት ይሰማ የለ፣ እየደጋገመ የእግዚአብሔርን ነገር እየደጋገምን እንስማው። መጽሐፍ ቅዱስን እናንብብ። መልሳችን እዛ ውስጥ ነው። መፍትሄያችን በእግዚአብሔር እጅ ነው። ሕይወታችን በሰራዊት ጌታ በእግዚአብሔር እጅ ናት። ሀገራችን በእግዚአብሔር እጅ ናት። ቤተ ክርስቲያናችን በእግዚአብሔር እጅ ናት። የሰው ልጆች ሁሉ በእሱ ስር ናቸው። አሕዛብን በገንቦ ውስጥ እንዳለ ትንሽ ጠብታን የሚያያቸው አለ እኮ ነው። ትንሽ ጠብታን የሚያያቸው በሚዛን ላይ እንዳለች ትንሽ ትቢያ ነው የሚያያቸው አለ እኮ እግዚአብሔር። ያውም አግኖት እኮ ነው፣ ትልቅ አድርጎት እኮ ነው። አሕዛብን በገንቦ ውስጥ እንዳለች ትንሽ ጠብታ ነው የሚያያቸው፣ በሚዛን ላይ እንዳለች ትንሽ ትቢያ። ስለዚህ ክርስቲያን ይሄን እግዚአብሔርን እያሰበ ብርቱ ነው፣ ጽኑ ነው፣ ደፋር ነው፣ የቆመ ነው፣ የጸና ነው፣ የማይንገዳገር ነው፣ የማይወድቅ ነው። ይሄ ሆነብኝ ብሎ አያለቅስም ክርስቲያን። ለእግዚአብሔር ይነግርና ስራውን ይሰራል፣ ይጸናል፣ ይቆማል፣ ይበረታል፣ ይታገላል፣ ቢወድቅ ይነሳል። ክርስቲያን ማለት ይሄ ነው። በዚህ ጋር እንዲሆነ ወየው ወየው፣ በዚህ ጋር እንዲሆነ ወየው ወየው። ይሄ የአሕዛብ ነው። ክርስቲያን ሰው እንኳ ቢሞት ወደ እግዚአብሔር ነው የሄደው። ጊዮርጊስ አንገቱ በመታረዱ ዘመዶቹ ጦርነት አልከፈቱም። ዛሬ ለሁላችን በረከት ሆኗል። የሰማይቱ በረከት የኢትዮጵያ ገበዝ የቅዱስ ጊዮርጊስ ረድኤት በሁላችን ላይ አድሮ ይኑር። ቅዱስ እስጢፋኖስ በሐዋርያ ሥራ ምዕራፍ 7 ሲገደል እኮ ክርስቲያኖች በዙ እንጂ ክርስቲያኖች አላነሱም። ጦር ይዘውም እንውጋ አላሉም። ወደ ሥራ፣ ወደ ወንጌል፣
ወደ ስብከት ሰውን ወደ ማስተማር ሰውን ወደ መለወጥ በመግባር ማስተማር በቃል ማስተማር ዛሬ ያለው ኦርቶዶክስ እኮ በመግባሩ ማስተማር በቃሉ ማስተማር በመግባር ተሳዳቢ ሆኗል በመግባር ሐሜተኛ ሆኗል በመግባር ዘማ ሆኗል በመግባር የዓለም ርኩሰት የሚያደምጥ ሆኗል በመግባር ጣዖት አምልኳል በመግባር ረክሷል እግዚአብሔር መቅደስ ዘምሮ ሄዶ ለጣዖት የሚገብር አይደለም እንደ ሆነው አብዛኛው በቃሉ ማይሰብክም ታዲያ ይህ መከራ ቢመጣብን በእውነትኛ ክርስቲያኖች ለምን ነገርከን ይሄን ብላችሁ ካልተቀየማችሁ ይበስተቀረ በእውነትኛ ከዚህ በላይ አይገባንም ምህረቱ አልበዛልንም ቸርነቱ አልበዛልንም ፍቅሩ አልበዛልንም ህይወቱ አልበዛልንም ድህነቱ አልበዛልንም በክንፍ ተሸከምኳችሁ እንዳለ እውነት እግዚአብሔር አልተሸከመንም እናስተውል ክርስቲያን በሚደርስበት ሁሉ እግዚአብሔርን ያመሰግናል ጳውሎስ ሐዋርያ በጊዜውም ማለ ጊዜውም ጸና እንዳለ በጊዜውም ማለ ጊዜውም ይጸናል በመከራም ይጸናል ጳውሎስ ሐዋርያ ይሄንን እኮ ሲል በራሱ ህይወትም ጭምር ነው መራብን አውቃለሁ አለ መጥገብንም አውቃለሁ አለ በመራብም ጊዜ በመጥገብም ጊዜ አንድ ነው ክርስቲያን መጉደልን አውቃለሁ መሙላትንም አውቃለሁ አለ ጎድዬም ጎድሎብኝም ያውቃል ሞልቶልኝም ያውቃል ክርስቲያን ሲጎለውም ክርስቲያን ነው ሲሞላውም ክርስቲያን ነው ሐዘንን አውቃለሁ ደስታንም አውቃለሁ በደስታም ክርስቲያን ያው ነው በሐዘንም ያው ነው እንደውም ከዛ በኋላ ምን አለ ሐዋርያው ሁሉንም ኃይል በሚሰጠኝ በክርስቶስ እችላለሁ ሁሉንም ኃይል በሚሰጠኝ በክርስቶስ እችላለሁ ሁሉንም ኃይል በሚሰጠኝ በክርስቶስ እችላለሁ ሁላችሁም ድምጻችሁን ከፍ አርጋችሁ አሁን ይሄን ትምርት እየሰማችሁ ያላችሁ ሰዎች ብትሆኑ እንኳን ተናገሩት አጠገባችሁ ሰው ካለ ግን ለራሳችሁ ተናገሩት ሁሉንም ኃይል በሚሰጠኝ በክርስቶስ እችላለሁ ድገሙት ሁሉንም ኃይል በሚሰጠኝ በክርስቶስ እችላለሁ መራብን አውቃለሁ መጥገብን ማዘንን አውቃለሁ መደሰትን መጉደልን አውቃለሁ መሙላትን አውቃለሁ መጉደልን ሁሉንም ኃይል በሚሰጠኝ በክርስቶስ እችላለሁ በማ በክርስቶስ ስንቱን ሁሉንም አንዱን አይደለም ሁለቱን አይደለም ሶስቱን አይደለም ሁሉንም የሚነሱብንን ጠላቶቻችንን ሁሉ በክርስቶስ ኃይል እንችላቸዋለን ሥራውን የሚሰራ አምላክ ይሰራል እኛ እንዲህ ይያልን ስናመሰግነው ሁሉን በክርስቶስ ይችላል በእኔ አይደለም በክርስቶስ ይችላል ስንቱን ሁሉንም በማ በክርስቶስ ኃያሉ አምላክ ዛሬ በኦርቶዶክስ ተዋሕዶ ቤተክርስቲያናችን ላይ ስለሚመጣው ፈተና ዛሬ ሰዎች በዘር አስበው በፖለቲካ አስበው በመጡት ፈተና ክርስቲያኖች ጽኑ ለሌላውም በረከት ናችሁ ለክርስቲያኑ ብቻ እኮ አይደላችሁም እናንተ የእግዚአብሔር ሰዎች ስትሆኑ መጽሐፍ ቅዱስ እኮ የሚነግራችሁ ለክርስቲያን ብቻ እኮ አይደለም የሚላችሁ ለሌላ ሁሉ ተስፋ ትሆናላችሁ ለሌላ ሁሉ ብርታት ትሆናላችሁ ለሌላ ሁሉ ሀብት ትሆናላችሁ ለሌላ ሁሉ ሰላም የምትሰጡ ትሆናላችሁ እናንተ በፖለቲካ ስልጣን ስትቀመጡ በዘር አትከፋፍሉ እናንተ በስልጣን ወንበር ላይ ብትቀመጡ በጎሳ አትከፋፍሉም እውነተኛ የእግዚአብሔር ሰዎች ስትሆኑ ሁሉን እኩል ታያላችሁ ሁሉን በፍቅር ታያላችሁ ሁሉን በጸጋ ታያላችሁ ሰው የፈለገውን ይከተላል የእግዚአብሔር ሰዎች ስትሆኑ ራሱ እንዳለ አቅረብኩ ለከ እሳተ ወማየ ደይ እዴከ ሀበዘ ፈቀድከ እሳትና ውሃ ፊት አለ እጅን ወደምትወደው ላከ ያለ እግዚአብሔር ለሃጥኡም ለጻድቁም ፀሐይን የሚያወጣ ክረምትና በጋን የሚያፈራርቅ ቀንና ሌሊትን የሚያፈራርቅ ኃያሉ አምላክ እግዚአብሔር እሱ አባታችሁ ሲሆን ለሰዎች ሁሉ ደግ ታስባላችሁ ለሰዎች ሁሉ መልካም ታስባላችሁ ዛሬ እኮ ክፉ ያሰቡብን የምዕራብን ምንፍቅና ይዘው መተው እኮ ነው ይሄንን ስንት አመት ስጮ ብዙዎቻችሁ ሰምታችሁኛል ስንት አመት አንዳንዶች ትርጉም እንደሌለው አድርገው ይወስዳሉ ምን ዝም ብሎ ቃል ብቻ መስበክ ምን ያደርጋል የሚሉ ሰዎች አሉ እሱን አተን ነው እሱ ጎሎ ነው እሱ ጠፍቶ ነው መናፍቃኑ ሰሩ በደቡብ ሄደው ሰሩ መስቀል እናንተ አይደለም አሏቸው ሌላ በዓል ሰጧቸው
ደመራ እናንተ በዓል አይደለም አሏቸው። ሌላ ነገሯቸው። ኦርቶዶክስ እናንተ እምነት አይደለችም አሏቸው። ተዋህዶ እናንተ እምነት አይደለም አሏቸው። ክርስትናው እናንተ እምነት አይደለም አሏቸው። የናንተ እምነት ይሄ ነው ብለው የመራቡን ተረት ነገሯቸው። ይሄ ነው ዛሬ የመጣብን እንጂ ሌላ ጠላት አይደለም የመጣብን። ብዙዎቻችሁ ዳሩ ለማስተዋል ተቸግራችኋል። ማን እንደዘመተባችሁ እንኳን አታውቁ። ማን እንደዘመተብን ደግሞ ወደፊት ገና ሰው መጨረሻው ወደ አለማመን ደረጃ ነው የሚመጣው። እንደ አውሮፓ አውሮፓ ባዶውን አልቀረም። በአውሮፓ የምትኖሩ ምስክር አይደላችሁም? የፕሮቴስታንት ቸርቾች በአውሮፓ ሰው አለባቸው። በአሜሪካስ ቢሆን ስንቶቹ አልተሸጡም? ስንቶች ለመስጊድ አልተሸጡም? ስንቶች ለሙዚየም አልተለወጡም? ስንቶች ቡና ቤት አልሆኑም? ስንቶች ዳንስ ቤት አልሆኑም? ስንቶች ቆመው አልቀሩም? መጨረሻ ይሄ ነው። የኢትዮጵያ ሕዝብ ወደ ኦርቶዶክስ ተዋህዶ ቤተክርስቲያን እምነቱ ካልገባ በስተቀር መጨረሻው ይሄ ነው። ዛሬ የመጣብን ሁሉ ፈተና ከምንፍቅና የመጣ ነው። ከመናፍቃን የመጣ ነው። ከካህዲያን የመጣ ነው። በተዋህዶ ላይ የተደረገ ዘመቻ፣ በኦርቶዶክስ ላይ የተደረገ ዘመቻ። አንድ ደግሞ ትልቁ ችግር ፈጣሪ ራሱ ኦርቶዶክሱ ነው። ተኝቷል፣ አንቀላፍቷል፣ ወንጌሉን ትቷል፣ ማድመጥ ትቷል፣ ጆሮውን ወደ ሌላ አዘን ብሏል፣ ወደ ተረት አዘን ብሏል፣ ወደ ስድብ አዘን ብሏል፣ ወደ ክደት አዘን ብሏል። ስለዚህ ፈውስ የለም። ፈውስ የሚመጣው ግን ሙሴ እጆቹን እንደዘረጋ እኛም ለጸሎት እጃችንን ስንዘረጋ፣ በመስቀል አምሳል እጃችንን ስንዘረጋ፣ አቤት ያኔ ሰይጣን ይታወካል፣ አሕዛብ ይደነግጣሉ። መስቀሉን ስናስበው እጆቻችንን በመስቀል አምሳል ስንዘረጋ ያኔ ሰይጣን ይታወካል። ስትጸልዩ በመስቀል አምሳል ነጠላ የምትለብሱት፣ በመስቀል አምሳል እጃችሁን የምታረጉት ወይም እጆቻችንን የምንዘረጋው ሰፊሃ እድ እጅን መዘርጋት በቀዊ መጽናት፣ ይሄ ማለት እኮ መስቀል ነው። መስቀል እኮ ነው። ስለዚህም በዛ ሰዓት ሰይጣን ይታወካል። እኛ ውጊያችን ከሰው ጋር አይደለም። ስሙኝ ክርስቲያኖች፣ ውጊያችን ከሰው ጋር አይደለም። አፈሙዛችን የመስቀላችን አፈሙዝ፣ ሌላ መሳሪያ የለንም። የመስቀላችን አፈሙዝ የሚያነጣጥረው በሰው ላይ አይደለም፣ በከሌ ላይ አይደለም፣ በአቶ ከሌ ላይ አይደለም፣ በወይዘሪት ከሌ ላይ አይደለም። እነሱን በሚቀሰቅሰው መናፍቃኑን በሚነዳው በዛ መንፈስ በሰይጣን መንፈስ ላይ ግን የመስቀላችን ኃይል በግንባሩ ላይ ሆኖ ይጥለዋል፣ ያደቀዋል። መስቀል ኃይል ነው። መስቀል ጽን ነው። በዚህ ጠላትን ድል ትመታለህ የተባለው መስቀሉ ገና ብቅ ሲል አጋንንት ይጮሃሉ፣ ይደነግጣሉ። አሁን እንኳን ይህን ትምህርት እየሰማ የሚጨነቅ መንፈስ አለ፣ ልንገራችሁ፣ የሚታወክ መንፈስ አለ። ይታወካል፣ ይጨነቃል። የመስቀሉ ኃይል ይሄ ነው። አጋንንት ይታወካሉ፣ ተከታዮቹ ይጨነቃሉ። አሕዛብን ያስደነገጠ መስቀል የኢየሱስ ክርስቶስ መስቀል ነው። እኛ የምንይዘው የኢየሱስ ክርስቶስ መስቀልን ነው። አንዳንዶች መስቀሉን ይዘው ታያላችሁ፣ ካላመኑበት። እኛ ለመስቀል እንሰግዳለን እናከብራለን ብለን በካህን እጅ ያለውን ስመን ኢየሱስ ክርስቶስ በዚህ ደሙን አፍሶ አዳነኝ ስንል ብዙዎች ይቀልዳሉ። አባትህ የሞተበትን ሽጉጥ ትስመዋለህ ይላሉ። እንዴት እውቀት ማጣት ነው? እንዴትስ የአእምሮ ማጣት ነው? አባቴ በሽጉጥ ቢገደል ተገደለብኝ፣ ሞተብኝ፣ አጣሁት እንጂ እኔ ሊያድነኝ አይደለም። ኢየሱስ ክርስቶስ በመስቀል ላይ ቢሞትልኝ አባቴ ንጉሥ እኮ እኔ ሊያድነኝ ነው። የወንጌል ምስጢር ደግሞ ከገባን በመስቀል ላይ የሞተው ዲያብሎስ ነው። ኢየሱስ በሞቱ የዲያብሎስን የዘላለም ስልጣን ሻረው፣ ደመሰሰው፣ ለእኛ ሰላምን በመስቀሉ አደረገልን። ዓለምን ሁሉ በዚህ አድናለሁ ብሎ የነገረን እግዚአብሔር። ስለዚህ ክርስቲያኖች፣ እኛ እንግዲህ እንዲህ አድርገን መስቀልን ስናከብር ታዲያ የመስቀል ምልክት
ያደርጉ የለም እንደ እነሱስ ብሎ የሚጠይቅ አይምሮ ሊኖር ይችላል። ክብር ካልሰጡት፣ ካልተሳለሙት፣ ካልሰገዱለት፣ ካላከበሩት፣ የኢየሱስ ክርስቶስ ደም ፈሶበታል ብሎ ካላከበሩ ያ መስቀል መመርመር አለበት። የኢየሱስ ክርስቶስ መስቀል ቀደም እንዳልኳችሁ እኛ ጸሎት በመናደርግበት ጊዜ ሁሌ የተለመደ ጸሎት አለ። ለምሳሌ ስብሐት ለአብ ምግብ ከተበላ በኋላ ሁሉ እግዚአብሔርን እናመሰግነዋለን። በዚህ ምስጋና እንደውም ለአባታችን ለአቡነ አቢብ ታላቅ ቃል ኪዳን ተደርጎላቸዋል። ምግብ በልቶ ስብሐት ብሎ አቡነ ዘበሰማያት የሚደግመውን ሁሉ እምርልሃለሁ ተብለው ቃል ገብቶላቸዋል። አሁንም በአቡነ አቢብ በረከት ይህን ድምፅ የምትሰሙትን ሁሉ እግዚአብሔር ከመከራ ሥጋ ከመከራ ነፍስ ሰውሮ ሀብተ ሥጋ ሀብተ ነፍስን ያድላችሁ። ታዲያ የምንጸልየው ጸሎት እስቲ ሁሌ የምንለውን ማስተዋል ይኖርባችኋል። ብዙዎቻችሁ እንደውም ትሰሙታላችሁ፣ በቃላችሁም ትሉታላችሁ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ተመልከቱ፣ እንዲህ እያልን ክርስቶስን እናመልካዋለን፣ እናቱን እናከብራታለን። ደሙ የፈሰሰበት መስቀልን ምስጋና ይገባሃል እንለዋለን። ታዲያ እነሱ የሚያደርጉት መስቀል መመርመር አለበት ካላችሁ ካልኳችሁ ከመረመራችሁ አንድ ሆኖ ታገኙታላችሁ መስቀሉን። የማ ከግራ የተሰቀለው እንዴት? ለ300 ዓመታት ከተቀበረ በኋላ መስቀሉ በ325 ዓመተ ምህረት በንግሥት እሌኒ ሲገኝ በቁፋሮ የተገኙት መስቀሎች 3 ናቸው። መጀመሪያ የቀበሩት ስለሚያስጨንቃቸው ሲያዩት ስለሚያስደነግጣቸው ወዴት እንክተተው ወዴት እናድርገው ብለው ነው የቀበሩት። አናይም አሉ። ዛሬ ደመራ አናይም ያሉ ሰዎች አሉ በአገራችን፣ በናዝሬት፣ በአዳማ፣ በሻሸመኔ፣ በወላይታ፣ በሆሳዕና፣ በሃዲያ፣ በብዙ ቦታዎች ላይ የሚጨነቁ ሰዎች አሉ። ውስጥ ውስጡን እየሰሩ ያንን ቅዱስ በዓል ለማጥፋት ሁሉ የሚጥሩ ሰዎች አሉ ከጥንት ጀምሮ። ያንተ ስንፈት ነው እሱ፣ የኔና የናንተ ስንፈት ነው። በወንጌል ብናስተምረው እንኳን ኢትዮጵያዊ አፍሪካዊን ክርስቲያን ማድረግ እንችል ነበር፣ ማስተማር እንችል። በማስተማር በፍቅር ነው ደግሞ፣ በማስተማር በፍቅር ነው እንጂ በሰይፍ አይደለም፣ በመስቀል በሰላም ነው። ታዲያ ሶስቱን መስቀሎች ሲገኙ እንዲያሳስት ቀብረውት ስለነበር አብረው ሲወጣ እንዴት እንለየው የጌታ መስቀል የትኛው ነው? የትኛው ነው የጌታ መስቀል? ሽማግሌዎች ነበሩ። ምን አሉ? እንዴ መስቀሉን እኮ የቀበሩት እውር ቢያበራ፣ ለምጻም ቢያነጻ፣ ጎባጣ ቢያቀና፣ ሽባ ቢተረትር፣ ረሙት ቢያነሳ አይደለምን? ስለዚህ ለምን የታመመ ሰው ላይ አናደርገውም ብለው ሶስቱን መስቀሎች የታመሙ ሰዎች ላይ ሲያደርጉ ሁለቱ መስቀሎች ፈወሱ ሰው፣ አንዱ መስቀል አላዳነም። በሌላም ቢሞክሩት አላዳነም። ያ መስቀል ያላዳነ መስቀል ከጌታ ግራ ተሰቅሎ የነበረው ዳክርስ የተባለው የኃጢአተኛው ሰው ኢየሱስን የሰደበ ሰው ነበረ። ከዛ በኋላ እንዴት ነው አሉ፣ በቀኝ የተሰቀለው ሽፍታ ጽድቁ ታወቀለት፣ ህሙም ፈወሰ። የዛን ጊዜም በመስቀሉ ላይ በሉቃስ ወንጌል ምዕራፍ 23 ቁጥር 43 ጀምራችሁ እንደምታዩት ዛሬ ከኔ ጋራ በገነት ትኖራለህ ብሎታል። መስቀሉ ላይ ነው ይሄን ያለው። ለምንድን ነው ይሄን ያለው? በቀኙ የተሰቀለው ሽፍታ የነበረው ወንበዴ የነበረው ስሙ ጥጦስ ይባላል። እሱ ምን አለው? ተዘከረኒ እግዚኦ በውስተ መንግሥትከ እኮ ነው ያለው። ልብ በሉ ምን አለ? መጀመሪያ ወንድሙን ጓደኛውን ምንድን ነው ያለው? አንተ በእንደዚህ አይነት ፍርድ ተይዘ እግዚአብሔርን አትፈራውም? ምን አለው? ኢየሱስ እግዚአብሔር መሆኑን አመነ። እግዚአብሔርን አትፈራውም ያለ እያሳየ እንዴት አትፈራውም አምላክን አለው። ይሄ እኮ በመካከላችን የተሰቀለው እግዚአብሔር ነው ብሎ አመነ። ማመኑን ደግሞ እግዚአብሔር መሆኑን ወዲያው ሲያረጋግጥላችሁ ቀጥሎ ምን ብሎ ነው የለመነው? አቤቱ በመንግሥትህ አስበኝ አይደል ያለው።
በመንግስትህ አስበኝ ምን ማለት ነው? በመንግስትህ አስበኝ በመንግስትህ አሳስበኝ አይደለም ያለው፣ ለምንልኝ አይደለም ያለው። ዛሬ መናፍቃን አማላጅ እንደሚሉት፣ ዛሬ አሕዛብ ከአዲያ ነብይ እንደሚሉት አይደለም። በመንግስትህ አስበኝ ነው ያለው። ወዲያውኑ ኢየሱስ ክርስቶስ ምን አለው? እኔ መንግስት የለኝም አላለውም። ባለመንግስት እሱ ነው። መንግስት ትምጣ ብላችሁ ጸልዩልኝ ያለው እሱ ነው። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስት ትምጣ፣ ፍቃድ በሰማይ እንደሆነች እንዲሁ በምድር ትሁን የሚባለው እሱ ኢየሱስ ክርስቶስ ነው። እግዚአብሔር ነው፣ ባለመንግስት ነው። ጥጦስ ይሄን ያውቃል። መንግስት ያንተ ናትና አስበኝ አለው። ወዲያው ጌታ መለሰለት፣ ራሱን ዘንበላ አደረገ። በዛ መከራ ውስጥ እያለ በቀኙ ያለውን ሽፍታ ተመለከተው። አዳምን ቀድመ ገነት ትገባለህ አለው። ዛሬ ከኔ ጋራ በገነት ትኖራለህ አለው። ዛሬ ከኔ ጋራ በገነት ትኖራለህ። አምላካችን እግዚአብሔር በገነት ያኑረን፣ በመንግስቱ ያኑረን። ታዲያ መስቀሉ ሁለቱ ፈውሷልና ወደ ሞተ ሰው አቀረቡት። ወደ ሞተ ሰው ባቀረቡት ጊዜ አንዱ መስቀል የሞተውን አዳነ፣ ሁለተኛው አላዳነም። ያም በቀኙ የተሰቀለው ሽፍታ ነበር፣ ሙት አላነሳም። በዛ ድዊ በመፈወሱ ግን ጽድቁ ታወቀ። ሌላው ደግሞ በኢየሱስ ክርስቶስ መስቀል ላይ የተጻፈው ጽሑፍ ስለነበረ በዛም ተረጋገጠ። ስለዚህ ዛሬ እኛ የምንይዘው መስቀል የኢየሱስ መስቀል ስለሆነ ስንጸልይም ስብሐት ለእግዚእነ ኢየሱስ ክርስቶስ ብለን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ምስጋና ስናቀርብ፣ የሥላሴ ምስጢር ስንጠራ ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ ነው የምንለው። ለመስቀለ እግዚእነ ኢየሱስ ክርስቶስ፣ ለኢየሱስ ክርስቶስ መስቀል ነው የምንለው። ወገኖቼ ለኢየሱስ ክርስቶስ መስቀል፣ እኛ ጋር ያለው የኢየሱስ ክርስቶስ መስቀል ነው። የተዋህዶ ልጆች እናንተ ጋር ያለው ደሙ የፈሰሰበት የኢየሱስ ክርስቶስ መስቀል ነው። ለዚህ ነው አባቶች ይዘነው መስቀሉን ይዘው መስቀሉን በስመ አብ እያልን የምናሳልማችሁ የርኩስ አጋንንትን መንፈስ የሚወጣው አባቶች በመስቀሉ ይዘው ሰይጣንን የሚያርዱበት የሚያንቀጠቅጡበት መስቀል የሚባረክበት መስቀል። ይሄ ሁሉ ምንድን ነው? የኢየሱስ ክርስቶስ መስቀል ስለሆነ ነው። እኛ እሱን ያዝ ነው። ታዲያ ሌሎቹ የቱን ያዙት? እንዳልኳችሁ ካላመሰገኑ ካልተሳለሙት ከግራ የተሰቀለውን የዳክርስን ኢየሱስን አምላክ ያላለውን እግዚአብሔር ያላለውን እንደገና እንደ ራሱ የቆጠረውን የእሱ ነው። ባህሪያቸውም አንድ ነው። ክርስቶስን አምላክ አላለም። ክርስቶስን እግዚአብሔር አላለም። ክርስቶስን ባለመንግስት አላለም። ዛሬም እንዲሁ ነው። ስለዚህ ወገኖቼ የእኛ መስቀል ልዩ ነው። ለምን? የኢየሱስ ክርስቶስ መስቀል ስለሆነ። በዓላችን ሁሉ የኢየሱስ ክርስቶስ ነው። ከአጋንንት ጋር ማኅበርተኛ የሆኑ ብዙዎች አሉ። የአጋንንት በዓል የሚያከብሩ ከአጋንንት ጋር ጽዋ የሚጠጡ የአጋንንትን ሥራ የሚሰሩ ለጣዖት መንፈስ ደም የሚያፈሱ ከዚህ ተለዩ። የእናንተ በዓላችሁ ክርስቶስ ነው። የተዋህዶ በዓሏ ኢየሱስ ነው፣ እግዚአብሔር ነው ሁሉ ነገር። ሰማዕታትን ብናከብር ለኢየሱስ ብለው ያደረጉትን ነው። መላእክትን ብናከብር በፊቱ የሚሰግዱለትን ነው። ነቢያትን ብናከብር ትንቢት የሰጣቸውን ነው። ሐዋርያትን ብናከብር ራሱ መርጦ የሾማቸውን ነው። ኦርቶዶክስ እግዚአብሔራዊ ናት። ተዋህዶ ሃይማኖታችን፣ ተዋህዶ የሚለው ስም ራሱ ስታዩት እኮ ምን ማለት ነው? አምላክ ሰው ሆነ ማለት እኮ ነው። አምላክ ሰው ሆኖ አዳነን ነው። ይሄ ነው እምነታችን፣ ክርስትናችን፣ ክርስቶስን መምሰል ነው። ዲያብሎስ ግን የራሱን በዓል ያዘጋጃል፣ የራሱን ጣዖት ያቆማል፣ የራሱን ምስል ያቆማል። ለዛም ስገዱ ይላል። ክርስቶስ የሆነውን ግን የኢየሱስ ክርስቶስ የሆነውን ግን የእግዚአብሔር የሆነውን ግን ይጸየፋል። መስቀሉ አሕዛብን ያስጨንቃል። አማሌቅን ድል ይመታል። አማሌቃውያንን ዝክራቸውን ይደመስሳል። ለዘላለም ያበራል። ቢቀበር ተቀብሮ አይቀርም። ይወጣል መስቀል። ሲወጣ ሥራውን ይሠራል።
ስታው የጠፉትን ወደ እውነተኛው መንገድ ይመልስልን እኛንም በተዋህዶ ሃይማኖታችን ያጽናን ሁሉ ጊዜ መስቀሉን በመናስብበት በዓላት ሁሉ የመስቀሉ ጥበቃና ረድኤት ከናንተ ጋር ይሁን ከኔም ጋር ይሁን ድንግል ማርያም በቀኝ በግራ ተቆምላችሁ ከፊት ተምራችሁ ከኋላ ተከተላችሁ በልቡናችን ከልጇ ጋር ነክሳ ለዘላ ዓለም ትኑር ያስተማረን የመከረን ምስጢሩን የገለጸልን እግዚአብሔር ስሙ ለዘላ ዓለም የተመሰገነ ይሁን እግዚአብሔር ምንበረታበትን የምንጸናበትን የምንጠነክርበትን ቅዱስ መንፈስ በሁላችን ላይ ያድርግ በስጢፋኖስ ሞት ብዙ ክርስቲያኖች እንደበዙና እንደጠነከሩ ዛሬም እኛ በመግባራችንም በቃላችንም ክርስቲያን ሆነን እውነተኛ ሆነን ከክርስቲያኑ አልፈን ለሌላው ወገን ሁሉ የምንጠቅም ብርሃን እንዲያደርገን በማቴዎስ 5:14 ላይ እናንተኮ የዓለም ብርሃን ናችሁ ስላለ ጨለማውን የምታረቁ ብርሃን የምታበሩ የተዋህዶ ልጆች እግዚአብሔር ከፍ ያርጋችሁ በተራራው ራስ ላይ የሚያቆማችሁ የምትሹትን ይፈጸምላችሁ የምትመኙትን አይከልክላችሁ በስጋ ኑሯችሁ ይርዳችሁ በሕይወታችሁ አይለያችሁ አትጡ አይጉደላችሁ ይሙላላችሁ እንባችሁን ካይናችሁ ያብስ የሞቱ ዘመዶቻችሁን ያጽድቅ የታመሙትን ይፈውስ በተለያየ ፈተና በተለያየ መከራ ያላችሁ በጸሎት አስበን ብላችሁ እኔን ትንሹ ወንድማችሁን እኔን የክርስቶስ ባሪያ የምትማጸኑኝን ሁሉ እግዚአብሔር አምላክ በማይዘነጋ ልቡናው ያስባችሁ እግዚአብሔር በሕይወት ዘመናችሁ ሁሉ አይለያችሁ መስቀሉ ጋሻ ይሁናችሁ ከለላ ይሁናችሁ ጥላ ይሁናችሁ መስቀል ኃይላችን መስቀል ቤዛችን መስቀል ብርታታችን መስቀል የነፍሳችን መዳኛ ነው ብዙዎች ከሃዲያን መናፍቃን አላውያን አይሁድ ጻፍት ፈሪሳውያን መጸባሃን መናፍቃን ይክዱታል እኛ ግን እናምነዋለን በመስቀሉ ላይ ሆኖ ሞትን ድል አድርጎ ያዳነን ኃያሉ አምላካችን የሰራዊት ጌታ እግዚአብሔር ክብር ምስጋና ይግባው እግዚአብሔር ይባርካችሁ ፊቱንም ያብራላችሁ የተከበራችሁ ክርስቲያኖች በሚመጣባችሁ ሁሉ ታገሱ ፍቅርን ተሸከሙ ለሌላውም ትውልድ ፍቅርን የምታበሩ የምትሰጡ ሁኑ ከዓለም ርኩሰት ራቁ ከከንቱ መለፍለፍ ሽሹ በወንጌል ጽኑ በኦሪት ትምህርት ጽኑ የኦሪትን ምስጢሯን በአዲስ ኪዳን የተፈጸመውን ያዙት በሕገ ልቡና ቀድሞ የተነገራችሁን በልባችሁ የተጻፈውን አትዘንጉት እግዚአብሔር በጸጋ ላይ ጸጋ ሰጠን ብሎ ቅዱስ ዮሐንስ እንደተናገረ ጸጋችን ብዙ ነው ክብራችን ብዙ ነው እንበርታ ቤተክርስቲያናችን ከላይ ከመንበረ ፓትርያርክ ጀምሮ እስከ አጥቢያ ቤተክርስቲያን ድረስ ልጆቿን መንከባከብ አለባት ወንጌል መሰበክ አለበት ለአሕዛብ ሁሉ ይሰበካል አሕዛብ ሁሉ ሰምተው ይድናሉ መስቀልን ሲያዩ የሚጠሉ ሳይሆን መስቀልን ሲያዩ ደስ የሚላቸው በመስቀሉ ምልጃ የሚታመኑ ትውልድ እንዲፈራ መሆን አለበት እንዲመጣ መሆን አለበት እንዲከሰት መሆን አለበት ያ ግን ስራ ይጠይቃል አለዛ ግን እንኳን ሌላውን ልናመጣ የራሳችንን እናጣለን ስለዚህ በምትችሉት አቅም የእግዚአብሔርን ቃል ለሰው ልጆች ሁሉ አድርሱ የሰማችሁትን አሰሙ በዚህም ሁሉ ጊዜ እንደምንነግራችሁ ይህንን የተማራችሁትን ትምህርት ለሌላው ሰው ሁሉ ማድረስ መንፈሳዊ ግዴታችሁ ነው ዓለም ይድን ዘንድ እናንተን መሳሪያ ያደርጋችሁ ይችላል እኔ ማን ነኝ ብላችሁ አንዳንድ ጊዜ አታስቡ በበላአም አህያ የተናገረ እግዚአብሔር በእናንተ ስጋውና ደሙን በውስጣችሁ ባደረገ አይናገርምን የቢታንያ ድንጋዎች እየዘለሉ ለማያመሰግኑት ለነዛ ከሃዲያን አምላክ ነው ብለው ሲመሰክሩ በከብቶች በረት በተወለደ ጊዜ አድግና ላይም እስትንፋሳቸውን ሲገብሩ አላያችሁም ዛሬ እኔና እናንተንም ያናግራል እግዚአብሔር እኔና እናንተንም ኃይል ይሰጣል እግዚአብሔር ሐዋርያት እኮ ፈሪዎች የነበሩ ጥቡአን የሆኑት እኮ ሀያላን የሆኑት መንፈስ ቅዱስን በእነሱ ላይ አሳድሮ ነው ስለዚህ የተዋህዶ ልጆች መጽሐፍ ቅዱስን በየለቱ አንብቡ ወንጌልን በየለቱ ስሙ የእግዚአብሔር ቃል እየደጋገማችሁ ስሙ የሰማችሁትን ለሌላው ማድርሱ
እግዚአብሔር ይረዳችኋል፣ እግዚአብሔር ይረዳናል። ዛሬ ጨለማ ሆኗል፣ ነገ ጠዋት ፀሐይ ትወጣለች። የተዋህዶ ልጆች የጽድቅ ፀሐይ ትወጣላችኋለች፣ በስሯም ሆናችሁ እንደንቦሳ ደስ ይላችኋል። ሰዓት ይመጣል፣ ለዛ ግን እንደ ሙሴ እጃችንን ዘርጋ። ያ ደግሞ መስቀል ነው፣ አጋንንትን የሚያስጨንቅ መስቀል። መስቀሉ በሁላችሁ ላይ ጋሻ ይሁን። አሜን።